ልቤን ያመኝ ነበር ሯጭ ነበርኩ አቆምኩኝ የኔ ጥያቄ ያው ሞር ለማህፀኔ ነበር 5 ደቂቃ ሳይሞላው ያ ነገር በደንብ ይዞ እዛው ጋር ተፈወስኩ ማለት ነው አስቀድመሽ ስምሽን ታስተዋውቂናለሽ ከየት እንደመጣሽ ለዚህ ክብር ያበቃኝ ጌታ ልንበረክክ ለምን አመሰግናለሁ እስኪ አክብሩልኝ እግዚአብሔርን ኢየሱስ ትግስት ባላለሁ የመጣሁት ከአውሮፓ ነው እግዚአብሔር ያደረገልኝ ብዙ ነገር ነው እንደዚህ በቃል የሚገለጥ ነገር አይደለም በጣም ያመኝ ነበር ማህፀንና ልቤን ማለት ነው ሯጭ ነኝ እና ጠላት የሱ ክብር ነው እንደዚህ ቃል አባ እሺ 3 አመት ልቤን ያመኝ ነበር ሯጭ ነበርኩ አቆምኩኝ ማህፀኔን ደግሞ 10 አመት ያመኝ ነበር ጠላት በጣም ይዋጋኝ ነበር ግን ደግሞ እግዚአብሔር የራሱ ቀን ነበረው ብዙ ጊዜ ጠይቀው ነበር ጸልይ ነበር ብዙ ውጊያዎች ነበሩና ፓስተርን በዩቲዩብ ነበር መከታተለው እሱ ላይ ያለው ጸጋ ይገርም ነበር በጣም ቀናበት ነበርና እግዚአብሔር ሆይ እባክህ የሱን መንፈስ ጥፍ ወደኔ እዚህ ዩሮፕ ብዙ ጌታን የማያውቁአሉና ብዙ ጊዜ ተጠይቀው ነበር እግዚአብሔርን አንድ ቀን እዚህ ለህዝቡ ለጉባኤው ሲጸልይ በእምነት ብሎ የተጸለየበት አኖይንቲንግ ኦሊቭ እዚህ አስቀምጡ ሲል እኔም በእምነት ቤቴ ዘይት አስቀምጥኩ ማለት ነው እኔ ላይክ ጸሎቱ ሲያልቅ እኔ ጋር ተጠቀምኩት ምንም ፈውስ አላገኘሁም እና ጌታ ሆይ ምንድነው ብዬ ራሴ ጠይቅ ነበር ብዙ ጊዜ ጥያቄ አለኝ ግን እሱ ያስተምረኝ ነበር ደብቆ እና አንድ 3 ፈረንጆች አሉ ሽንት መቆጣጠር አይችልም እና ጌታን ብዙ ጊዜ ስመሰክርለት ተቃውሞአልና የሃይማኖት ማለት ነው እና ምልክት እንዲሆነው ብዬ ለራሴ ምልክት ያን ኦሊቭ እንዲጠቀም አረኩት ኢሚዲትሊ ቆመ ማለት ነው ይሄ ጌታ ፈወሰው ይሄን ምልክት አየው ቀጣይ የኔ ጥያቄ ነበር ልቤን መተንፈስ አልችልም በዚህ ጋር ስተኛ በጣም ያመኛል ጠላት የሚለኝ ትሞቻለሽ ነው ጌታ የሚናገረኝ ሌላ ነገር ነውና ብዙ ጥያቄ ነበረኝ እግዚአብሔር ሆይ ያልኩ ምናምን ነገር ከዛ መጨረሻ ላይ ያሰብኩት ያቀርኩት ብዙ ነገር ነበር አልሆነም ግን መሄድ አለብኝ ብዬ ወደ ኢትዮጵያ ለመጣ እዚህ ቸርች ማለት ነው በሞተር ነዳለውና መታኝ ማለት ነው ጠላት ሊገለኝ ወደዚህ እንዳልመጣ አይ እንደምንም ብዬ ብቻ እግዚአብሔር ከሽባነት ታደገኝ እዚህ ምጁን አየው ጌታን ማለት የደረሰብኝ አክሲደንት እንዲቀላል አይደለም ብቻ እግዚአብሔር ፈወሰኝ መጣው ከዛሬ 2 ሳምንት በፊት ነው እዚህ ዋርብ ነው መጨረሻ ላይ በሩ ጋር ከመግባት 2 ነፍሳቶችን ይዤ ነበርና ቴንሽኔ ያው እነሱ ጋር ነበር ማለት እንዳይወጡ እና የገባው ቦታ 3 ቦታ ላይ አልነበረምና አገልጋይዋ አይ ዛጋ ቁጭ ብሎ አይን ይያልኩኝ ልክ እዚህ ጋር ማለት እንዳልተነፍስ እንዴት ብዬ ላውራት ያዘኝ ማለት ልቤን ይምንድነው ብዬ ቴንሽኔ ወደሷ ነበር ዙሮ ዙሮ ይቅርብኝ ብዬ ወደ ቦታ ይሄድኩኝ ማለት ነው 5 ደቂቃ ሳይሞላው ያ ነገር በደንብ ይዞ እዛው ጋር ተፈወስኩ ማለት ነው ስተናፍስ ምንም ነገር የለም ሊገርምኩል እና እኔ ይሄን ነገር እኔ ራሱ ለማረጋጋት ተነፍሳለሁ ማለት ምንም ነገር የለም ምንም ማለት ምንም አሃል ከዛ እቤት ሄድኩኝ ነው ከመሄዴ በፊት ፓስተር ማህፀኔን ያመኛል አልኩት እጄን ይዞ የኔ ጥያቄ ያው ሞር ለማህፀኔ ነበር እና ምናልባት ትሬኒንግ አብዝቼ ይሆናም የጥያቄ ምልክት ነበር ግን ያ አይደለም ብዙ እመሙን እኔ ነኝ የማቀው
እና ማህፀኔን ያው እጄን ይዞ እዚጋ ጫነብኝ ጌታው ያመሰግናሉ ስለፈውሱ ብዬ ወደ ቤት ሄድኩኝ ማለት ነው። እና የማህፀኔ 10 አመት ነው በተከታታይ አንድ ቀን ሲተው የሆነ ነገር ይመጣል ማለት ምልክት አለው በጣም እኔ ነኝ ፔኑን ማቀው እና ቤት ገባው ያው በየቀኑ ትሬኒንግ አረጋለሁ ማለት መዳኔን ቼክ ለማድረግ ልበይኝ ምንም ነገር የለም ይሄም ራሱ ስሜቱ የለም እና ጌታ ዝቤት አለ በእውነት በጣም አለ ፓስተር እንዳንተ አይነቱ በኢትዮጵያ ባለም ያስፋ ይጨምርብ በኢየሱስም ከዚህ የበለጠ ጸጋ አመሰግናለሁ ትግስት ለነዚህ ችግሮች ወደ ህክምና ጋር ሄደሽ ነበር ምን ነበር ይነገሩሽ መልስ እነሱ መርምረው ያሉሽ ነገር ነበር እሱን አስረጅንስ አው ማህፀኔን ፈራውና ብዙ ጊዜ እና እኔ እምነቱ አለኝ ግን ያመኛል ዲጌታው ምንድነው እኔ አምናለሁ በጣም አማኝ ነኝ በጣም እና ለመሄድ አልፈለኩም ግን መጨረሻ ላይ ያው ሲበዛብኝ ሄድኩኝ ማለት ነው ቼክ ሲደረግ ምንም ነገር የለም ማለት እንዴ እኔ እንዴት ላይ ኖር ይችላልና አንብዬ አንተ አትራሳውንት ሁሉ አየኝ ምንም ነገር የለም ግን እኔ ነኝም አቀው በጣም ያመኛል ይነፋኛል ምበላው ሁሉ ምግብ አይስማማኝም ይሄ ብቻ አይደለም ብዙ ነገር ስትረስ ሁሉ አለብኝ ብዙ ፕሮጀክቶች አሉና ያን ጣላት እንዳይሳካ ይዋጋኛልና ቼክ አድርጌ የለም ተብያለሁ ግን እኔ ነኝ ህመሙንም አቀው እዚህ ከተጸለይልሽ በኋላስ በሰውነትሽ ላይ ያየሽው ለውጥ አለ አንቺ ቤት ሄደሽ ያረጋግጥሽ በጣም ለውጥ አለ እዚህ መጥቼ ቤት ኢንተርኔት ስለሌለኝ ቲቪ ላይ ነው መለከታለሁና አይኔ እስከሚጠፋ የእግዚአብሔር መንፈስ እኔ ጋር እየሰራ ነው ይሄ ለውጥ አለ ጨምሮብኛል እሺ እና ለዚህ ጌታ ክብሩልኝ ተነስተታችሁ አንዴ ኢየሱስ አባ